عمل مچن باندالك بچا اجمنساتو ابيوتاوي كلاشنت انداي هون كلاشنت ايه ابيوتون يا ماقطن بدروا بازي ملوس تغلون يما بوسرفنا دلون يمغرز ودي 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 تدك ايه كو يغير سلامتا نو انديت ادرك متو علاقه ደሞ ተገልብጣለች እኮ በቃ እዚህ ሀገር ለህዝብና ለመንግስት በቅንነት መስራት አይቻለም ማለት ነው ምንድነው ምንድነው ምን ሆነሃል ሸራሪት እኮ ነች እኮ አየዋት እኮ ታታ እዚህ ሀገር አንበሳ ገላለው እንጂ ሸራሪት ፈራለው አይባልም ተማረን የምትሉ ሰዎች እኮ ችግራችሁ ይሄ ነው እሺ አሁን የሸራሪ ድርታ አለ ማለት አሳ ነባሪን ከውሃው እጭ ልታስቦት ይችላል ወይ አችልም ይታዳ ከየትኛውን ቦታ ልትመጣት ይችላልች ከዚህም ውጪ ኢቭን ከአዳራሽ ውጪ በትክክል ጥያቄው ግን ለምን እኔ ጠረጴዛ ላይ ሆነች እኔ ማዚ ጠረጴዛ ላይ ልትመጣ አባና ለቀይረት አይደል ምን ترابيزون اه سنكون هلي نايم ما يفقدو ابيوتاي تلكو بتقارنو بياقومن لني يتحسب متت انتن ابيوتاي غوادين سيغودا ما يتالفلك ها من من سما يقول لي ايه بورتش مصلحه لي دي ايه كوي ده طلع له ولاتين كونوا عند واقي اباتني نغرو ارى تو هذا لو سيتو بتوعد تقدلين باك هاي لا نغرو كو انا انفرم انفرم هاي ابيو تاي قرطنيتاتن اللي يتفتتنوا تال انجي ايه زي بعد املكم ودو على نملسم انا شنف ክርስቶስ ገብ 0473 በዝባይ ሶሻሊስት መንግስትና ይባቢ ይትባረክ ከካዊ ክብር ሻለቃ ዳኛ ተከሳሽን ተመልክተን መታለል የለብን የተማረ ይመስላል ምስጋና ለሰፊው ህዝብ ላብ ይሁንና ተመረቀ ነገር ግን ከዩኒቨርሲቲ ተመርቆ እንደወጣ የክፋትን መንገድ መረጠ በጸረ አብዮተኝነት ለሶስት አመት ከታሰረ በኋላ ሲለቀቅ ተጸጽቶ ስራ እንደመፈለግ ፊቱን ወደ ጥንቆላ ዞረ ይጎርሙታል እኮ ክብር ሻለቃ ዳኛ ወደ ቤቱ የሚጎርፈው ህዝብ ከመብዛቱ የተነሳ ቀበሌው ራሱ እኮ የመንግስት መስሪያ ቤት መስሎት ነበር እና በዚህ ሁኔታ ጸራቢዮታዊ ጥንቆላውን በዛሽ ትንሽ የመተተኛ ቤት ውስጥ ለ8 ወራት ያከናውን እጅ ከፈንጅ ተይዟል በዚህም
በማንኛውም የሀገሪቱ ድንበር ያልተፈቀደላቸውን የውጭ ኃይሎች ማስገባትን የሚከለክለውን የሉዓላዊነት ህግ አንቀጽ 624ን በመጣስ ያልተፈቀደላቸው የውጭ መናፍስትን ጠርቷል። እንዲሁም የጓድ ሊቀመንበራችንን ምስል ባልተፈቀደ ቦታ መስቀል የሚከለክለውን ህግ በመጣስ የሰውን ዓለማወቅ ለግል ጥቅም መዋልን የሚከለክለውን ህግ በመጣስና በጸረ አብዮታዊ ምሁርነት ተከሷል። ተከሳሽ ከዚህ በፊት የወንጀል ሪከርድ ያለው ማይታረም አጥፊ በመሆኑ በህጉ የተቀመጠው ከፍተኛ ቅጣት ሞት እንዲፈረድበት ተጠይቃለሁ። ሰጥታ ከሰው ፊት ሁሉሽን ብልክ እንዳላስቀባሽ እስማማለሁ ክቡር ዳኛ። አንተ ደግሞ በምኑ ነው የምትስማሙ? በሞት ፍርድ ቅጣቱ ተቆሟለኝ ክቡር ፍርድ ቤት። እንዴ ክርክራችን እኮ ቀልድ አይደለም። እንደውም ጉዳዩን ተከሳሽን የሚመለከት አይደለም። እሱማ ተከሳሽን ነው፣ ግን ጉዳዩ ከዛ በላይ ነው ማለቴ ነው። የአብዮታዊ ፍትህ የበላይነትን የምናሳይበት መድረክ ነው። ደግሞ ማንም ሊያስፈራራን አይችልም። ጓድሻ ለቃዳኛ ደንበኛዬ ቅጣቱን መቀበሉን በግልጽ ተናገረ እንጂ ማንንም አላስፈራራም። አቃቤው የሚፈራው ነገር ካለ በግልጽ ይናገርና ምላሽ ለመስጠት ያስችላል። ክቡር ፍርድ ቤት፣ መንግስት ጉዳዩን አስተማሪ በሆነ መንገድ የማስረዳት መብቱ ሊከለከል አይገባም። በተለይ ደግሞ በአፍሪካም ሆነ በዓለም ደረጃ ምሳሌ ለመሆን እየተንደረደረ ባለ በእርሶ በሻለቃ ዳኛ ችሎት። እንግዲህ በኋላ ሳይፈቀድልህ ብትናገር ምላስህ ራሱ ነው ጠብሶ የሚያስቀብጥና ነገር ምንድነው? ጓድሻ ለቃዳኛ በቅድሚያ ጥያቄ ነኝ እንዳቀርብ ለማስፈቀድ ነው። ኮሎም ያው ደንበኛዬ አንዳንዶቹን ክሶች ስለሚቀበልና አቃቤው የሚሰጋውን ነገር ለማስቀረት ምንም እኔ እንደማንኛውም አብዮታዊ ዜጋ ማንኛውንም የስጋዊም ሆነ መንፈሳዊ ጥቃት የሚከላከልልኝ አብዮታዊ መንግስት ያለኝ ሰው ነኝ። ጓድሻ ለቃዳኛ፣ እኔ ሐሳቤን የገለጽኩት አሁን አቃቤው በወሰደው መልኩ አይደለም። እኔ ለፈለኩት ተከሳሹ በቅድሚያ ቢናገር ተደራራቢ ጥያቄዎችን በማስቀረት የፍርድ ቤቱን ሰዓት ለመቆጠብ ይረዳል ብዬ ነው። ጥሩ ነው አቀራረቡ ጥሩ ነው። እሺ አንተ ቀጥል። አመሰግናለሁ ጓድሻ ለቃዳኛ። አቶ ባቤ፣ ከዩኒቨርሲቲ መመረቅህ እውነት ነው? አዎ። ስለዚህ የተማርክ ሰው ነህ? ዲግሪ አለኝ። የተማረ ሰው መሆን ግን ሌላ ነው። ማለት ከሺህ ዓመታት በፊት ግብፅን የገዛት ፈርዖን የትኛው እንደሆነ ማወቅ ለሀገሬ ምንም አይጠቅማትም ማለቴ ነው። በሌላ አገላለጽ ትምህርታችን ለሀገራችን ጠቃሚ መሆን አለበት እያልክ ነው። ድንቅ አገላለጽ ነው። መማር ያለብን እውነትን ነው፣ ማክበር ያለብን ሐሰትን መቃወም ነው። ያው እውነት እዚህ ካለች እውነትም አለች። ክቡር ሻለቃ ዳኛ፣ ጓድ ሻለቃ ዳኛ ራሳቸው እኮ እውነት ናቸው። እና ሁሉን አወቅ የሆነው ፓርቲያችንና ታላቁ ሊቀመንበራችን መርሳት የለብንም። ልክ ነው። መቼ መቶ አለቃም በዚህ ተስማማለ። ጓድ ሻለቃ ዳኛ፣ እዚህ ያለ ነው ደንበኛዬ የለችም ያለውን እውነት በክርክር ሂደት እንዳለች ለማሳወቅ ይመስለኛል። የባልደረባውም አብዮታዊ ኃላፊነት ይህንን ማሳየት እንጂ ጉዳዩን ወደ አቋም መውሰድ አይመስለኝም። ክቡር ሻለቃ ዳኛ፣ ይሄማ ከላሽነት ነው። ከላሽነት? አብዮታዊ ማቀጣጠል በትልቁ እውነት ውስጥ ትንሽ ውሸት ጠብ አድርጎ የማመሳሰል አይነት። አሁን እኮ ጓድ ሻለቃ ዳኛ በግልጽና በአደባባይ ተናገሩ። ታላቁ ሊቀመንበራችንና ሁሉ አዋቂ ፓርቲያችንም እውነት ማለት ናቸው አሉ እኮ። መቼም የታላቁ ሊቀመንበርና የአብዮታዊ ፓርቲን እውነተኝነት እዚህ ቦታ ላይ አውርደን እንከራከርበት ማለት ተገቢ ነው ብዬ አላስብም።
አይ እንደው ጉዳው ከተነሳ አይቀርበ በሚል ነው እንጂ ጓድሊቀ መንበራችንና የሁሉ አዋቂ ፓርቲያችን ነው ለእውነትነትማ እንዴት እንጠራጠራለን ክቡር ሻለቃ ዳኛ አንጠራጠሩ ቀጥላንተ አቶ ባቤ ሆኖ ሆኖ እንዴት ነው ራስህን ከጸራቢዎተኞች መደዳ ያገኘው ሐሰትን ለመፋለም ዝግጁ መሆናቸውን ስረዳ እርግጥ ነው ሙሉ አባላቸው ለመሆን ነው ያልነበረኝም ግን ደግፋቸዋለሁ አይ በእውነት በማርከ የተለወሰው ጥመዳቸውን መፍራት በጣም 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 ጥሩ አድርገሃል በጣም ጥሩ አድርገሃል ያም ሆነ 3 አመት ከፍለህበታል ግቡር ሻለቃ ዳኛ እንዴ ከታቱን እኮ ባቢዎታችን ቆራጥነት የተሰጠው ነው እንጂ ፈልጎ የወሰደው ማስመሰል እውነትን ማዳከም ነው የሚሆነው አ ጓድሻለቃ ዳኛ እኔ ወደ ዋና ነጥቤ ለመግባት እየተንደረደርኩኝ እንጂ መንግስትን ደካማ ተከሳሽን ባለውለታ ማድረግ አይደለም አመሰግናለሁ ጓድሻለቃ በስር ቆይታህ በአቢዎቱ የእርምት ወቅት ምን ተማርክ? ማልክደው አንዳንድ ነገሮችን ተምሬበታለሁ። ጎሽ ይሄ በጣም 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 ጥሩ ነገር በጣም ጥሩ ነገር እስኪ ደግሞ አሁን ከእስር ከተፈታ በኋላ ስላጋጠመህ ነገር ንገረን። ፈጽሞ ስራ ማግኘት አልቻልኩ። ጎድ ሻለቃ ዳኛ በሶሻሊስታዊ ኢትዮጵያ ውስጥ የተማረ ሰው ስራ ማግኘት አይችልም እኮ ያለን ነው። እሱን አንተ አልክ። እኔ ስራ ማግኘት እንዳልቻልኩ ብቻ ነው የተናገርኩት። ጎድ ሻለቃ ዳኛ ባልደረባዬ በራሱ ተራ ጥያቄዎችን ማቅረብ ስለሚችል ባቋርጠኝ ደስ ይለኛል። አመሰግናለሁ ጓድሻለቃ ዳኛ። ለምንድን ነው ስራ ማግኘት ያልቻልከው? መታወቂያዬ ላይ የቀድሞ ጸራቢዎተኛ ስለሚል። እና ምን ልትባል ፈልክ ታዲያ? ጓድሻለቃ ዳኛ ታላቅ ራዕይ ሰንቆ ተምሳሌት ለመሆን እየገሰገሰ ያለ በርሶ የሚመራ ችሎት እንዲህ በየደቂቃው ሲቋረጥ ለሌሎች ተቀናቃኝ ችሎቶች የሚሰጠው መልእክት መልካም ነው ብዬ አላስብም። አቃቤ ሁለቱን በተራ ይሄን መተተኛ ልክ ታስገባዋል። አሁን ይሄ የዚህ ጥሩ መልካም ሪኮርዳችንን እንጠብቅ። ከታች ያሉት ፍርድ ቤቶች እኮ ከኛ ለማምለጥ እኮ ደፋ ቀና ያሉ ሙዚቃ ከተሰለፈው ሰፋፈት ግማሹ ልክ እንደ ክፉ አማሾች ወይ ማቀበል ነው መሰለል ነው። ትንሽ ታገሳት ታገሳለሁ። ጓጉቻለሁ ጌታዬ ጓጉቻለሁ። ቸኩያለሁ ክቡር ሻለቃ ዳኛ። በዚህ አጋጣሚ ውስጤን ስለሚረዱት ከፍተኛ ምስጋና አቀርባለሁ። ቀጥላን አቶ ባቤ በምን ስትተዳደር ቆየ? አንዳንድ ማቃቸው ጓደኞቼ ይረዱኝ። በተጨማሪም ደግሞ ሚሊዮኖች በተመሳሳይ ሁኔታ ውስጥ መሆናቸውን ማወቅ ያበረታቶኛል። አይ ትልቅ አብዮታዊ መረዳት ነው በእውነት። ቤተሰብ የለህም? አሁን የለኝም። ያሳደገኝ ታላቅ ወንድሜ ነበር። በቀይ ሽብር ተገልሏል። እናቴም እኔ እስር ቤት እያለሁ በሐዘን ብዛት ሞታለች። ምንም ያህል ብታፈላልግ ስራ ማግኘት አልቻልክም? አልቻልኩም። ና ምን አደረግ? ካንድ ጓደኛዬ ጋር በሁኔታዬ ላይ ተማከርን። ይሄ ጓደኛዬ ራሱ አካል ጉዳተኛ ስለነበር ስራ አጥ ነበር። የግርፋት ሰለባ ነው። አሁን እንኳን ምንም ስቃይ አይደርስበት ሞቷል። እና ይሄ ጓደኛዬ ዝም ብለህ ከምትቀመጥ ለምን የራስህን የገቢ ምንጭ አትፈጥረም? እስኪ ዙሪያህን ተመልከት። ተሳቢ እንስሳ ብቻ እኮ ነው የሞላው። ትናንት ንጉሱን ይደግፉ የነበሩ ዛሬ በቅጽበት ተገልብጠው ሶሻሊስት ሆነዋል አለኝ። ለቁራሽ እንጀራ ብዬ የገዛ ትፋቱን እንደሚልስ ውሻ እንደሆን የመከረኝ መስሎኝ በወቅቱ በጣም ተናደድኩ። ውሻ እንዴ ተቃውሞ አለኝ። ወደ ዋናው ጉዳይ ግባ እንጂ ምንድን ነው የሚያለዛዝነው? ስነ ስርዓት አቶ ንጉሴ። በንጉሱ ጊዜ እንጂ አቶ ንጉሴ አላለም እኮ። ምንድን ነው እንዲህ ዘው ዘው ማለት? ሻለቃ ተናገሩ አይደለም እንዴ?
ይቅርታ ቀጥል። ባጭሩ የዚህ ጓደኛዬ ምክር ምንድን ነው? ራሴን ጠንቋይ ነኝ ብዬ እንዳውጅ ነው። አላማውም በአንድ በኩል የተቸገሩ ሰዎችን ለመርዳት፣ በሌላ በኩል ደግሞ ህዝቡን ከዘረፉትና እየዘረፉት ካሉት ባለ ጊዜዎች ገንዘብ ማግኘት ነው። የመጀመሪያ ደንበኛዬ ሚስቱ የፖሊስ መቶ አለቃ እንደወሸመች የተረጠረ የቀበሌ ሊቀመንበር ነበር። መኮንኑ ላይ ስንፈተ ወሲብ እንድደግምበት ነገረኝ። 50 ብር ከፈለኝ። እኔም ችግሩን እንደማስወግድለት ነገርኩት። ይህን ያችን ወሬው ሹክ ያሉ ተማሾቹ ናቸው። እሱን እንኳን አላውቅም። ተማሾቹ ናቸው። ሌላ ማን ይሆናል? ማን ይሆናል? ክቡር ሻለቃ ዳኝ እንደዚህ እርግጠኛ መሆን አልችልም። ወይ ስናገር እንዴ? አይ ቲንክ መጠየቅ ነበረብኝ። እንዴት ነው አንተ የልስ አታጣራ ነው እንዴ? የዞርክ ጠንቋይ ነኝ እያልክ የምታምታታው? እሺ፣ ከዛስ? ከዛ ሊቀመንበሩ 50 ብር ከፈለኝ። እኔም ችግሩን እንደማስወግድለት ቃል ገባሁለት። እና እንዴት አስወገድክለት? አለ መቶ አለቃው ጋር ሄጄ የፓርቲ ስነ ምግባር ኮሚቴ ውስጥ የሚሰራ ወንድም እንዳለኝና አንዳንዶች እሱን ጸረ ሶሻሊስት አመንዝራ ነው ብለው ጥቆማ እንዳደረጉበት አስጠንቅቄ ነገርኩት። እሱም ለመልካም ምክሬ አመስግኖኝ 30 ብር ለታክሲ ብሎ ሰጠኝ። ጉድ ነው። 80 ብር እንግዲህ ድምር ካልተሳሳቱ 50 ልክ ልክ ሰማሪያ። እሺ ቀጥል። ከዛ የሊቀመንበሩን ሚስት አግኝቼ አንዲት ባሏ ላይ አይኗን የጣለች ሴት ከአንድ መኮንን ጋር እሷ እየወጣች እንደሆነ ደርሳበት ለባሏ ልትነግርባት መሆኑን ነገርኳት። እሷም ስለ መረጃው አመስግናኝ 20 ብር ሰጠችኝ። እንግዲህ 100 ሆነ ማለት ነው። ክቡር ሻለቃ ዳኛ፣ እንግዲህ በሌላ አነጋገር በመቶ ብር አንድ ትዳር ከማዳኔም ሌላ በመቶ አለቃውና በሊቀመንበሩ መካከል ሊከሰት ይችል የነበረን አብዮታዊ ጦርነት አስቀረው ማለት ነው። በእውነት በእውነት ጓድ ሻለቃ ዳኝ፣ ይሄ በጣም ትልቅ አብዮታዊ ተግባር ነው። እሺ፣ ከዛ በኋላ ሊቀመንበሩ አገኘ ይመስለኛል። ከሰባት ወይም ከስምንት ቀን በኋላ ያለውበት ድረስ መጥቶ ታምር የሰራው ያህል አደነቀኝ። ለሌሎች ሰዎችም ጠቆመኝ። ደግሞም ተጨማሪ ቲፕ 10 ብር ሰጠኝ። ቆያዝልኝ። ሊቀመንበሩ ስንት ሰጠ? 50 50 አንዱ ነው ያ። ሁለተኛው ስንት ነው የሰጠ? 30 80 ሆነ። እንደገና ደግሞ ሴትዮዋ ደግሞ ሰጠች። ስንት ነው? 20 ሞቶ 10 ልክ ነው እኮ። በዚህም አለ በዛ፣ ግን ዋናው ነገር ምንድን ነው? ዋነኞቹ ደንበኞቼ የመንግስት ባለስልጣኖች ናቸው፣ ዳኛና አቃቤን ጨምሮ። ይሄ በጓድ ሊቀመንበር ፎቶ ላይ የተነሳብህ ክስስ? በእርግጥ እውነት ነው፣ የጓድ ሊቀመንበርን ፎቶ ሰቅያለሁ። ማን ነው ይዞ ያለ? እባክህ ማንም። እቤት የሚገቡ ሰዎች ጫማቸውን የሚያወልቁበት ቦታ ላይ የጓድ ሊቀመንበርን ፎቶ ዝቅ አድርገህ በመስቀል የሚገባውት የጫማ ሽታ ነው ከማለት የዘለለ ትርጉም ያለው ነው አትለኝ? እርግጥ ነው ቤቱ እኔ ስገባበት ጭቃው እርጥብ ስለነበረ ሲደርቅ ሸሽቶ ወርዶ ይሆናል እንጂ እኔ ከፍ አድርጌ ነበር የሰቀልኩት። መስተፋቅር ምሰራው በሞተ ቢጫውፍ ነው አይደል? ሰውን ለማፍዘዝ ደግሞ ትኩስ የሬሳ አፈር በበተን። ይህንን አለንጋ አንዱ ሲገርፍበት 10 እጥፍ እንዲያምር ታደርግልኛል። በቅርቡ የገራፊዎች ውድድር አለብን። አንዱ ሲገርፍ ሚስጥሩ ዝርግፍ እንዲያደርግ ታደርግልኛል። አይዞ፣ ዛሬ የጠርሙስ ማንጠልጠል ቀን ነው።
ጓድ ትግምቱን አለንጋው ላይ ካደረኩልህ በኋላ ሌላ ግራፊ እንዳይቀይርብህ ሰክቼ ነው። ግን ትግምቱን እጅ ላይ ካደረኩልህ ይሄ ስጋት ፈጽሞ አይኖርም። የጓድ ሊቀመንበር ፎቶ በመጠጥ ቤት በሽንት ቤትም ሳይቀር ይሰቀላል። ደሞም የትኛው ማህበራዊ ስራ የሚሰራበት ቦታ ላይ ቢሰቀል ተገቢ ነው ላለው? በትክክል በትክክል። እኔም ያደረኩት ያን ነው። ጥያቄዎችን ጨርሻለሁ ጓድ ሻለቃ ዳኛ። ዩኒቨርሲቲ ተመረቀ ያለው ብለሃል። ምንድነው የተማርከው? ፖለቲካል ሳይንስ። ስለዚህ ፖለቲከኛ ነው ማለት ነው? እንደዛ እንኳን አይደለም። ፍልስፍና የተማረው ሁሉ የግድ ፈላስፋ መሆን አይጠበቅበትም። ደግሞ ፖለቲከኞቻችን ከምን አይነት ጉድ ውስጥ እንደመጡ አንተም የምታውቅ ይመስለኛል። የቃላት ጨዋታ መሆኑ ነው። እንደ ፖለቲካ ሳይንስ ተማሪነት መሰረታዊ የሆኑ የፖለቲካ አስተሳሰቦችን ታቃለህ ማለት ነው። እሱ እንግዲህ መሰረታዊ የምትላቸው ሐሳቦች የያዙት ጉዳይ ምንድነው የሚለው ይወስነዋል። ለምሳሌ መንግስት ከሁሉ በላይ ነው፣ ህዝብ ደግሞ መንግስትን መታዘዝ አለበት የሚሉ አይነት ፖለቲካዊ አስተሳሰቦች። ህዝብ የበላይ ነው፣ መንግስት ለህዝብ ፍላጎት መገዛት አለበት የሚሉም አሉ። ይሄ የጸረ አብዮተኞችና የቡርዣዎች ቅዠት ነው። ህዝብ ማለት የተበተነ ድንች ማለት ነው። መንግስት ደግሞ እንደ ጆንያ ሰብሰብ ያደርግና ሻብ አርጎ አንድነት ይሰጣል። ንጉሱ እንደዛ ይሉ ነበር። ልክናቸው ያልክ ነው። ንጉሱ አድሃሪ ናቸው። መንግስታችን ደግሞ አብዮታዊ። እንዴት ፖለቲካ ተምር ያለው የሚል ሰው ይሄንን ያምታታል? ደሞ ይል ጥያቄም ጠይቀው ነኝ። ዳንተ ስራ መመለስ ብቻ ነው። ለመሆኑ ወንድም የሞተው በምንድን? የሰራተኞች ቀን ዋዜማ ላይ በተደረገው ሰላማዊ ሰልፍ ላይ በጥይት ተመቱ። ዛበሾች የሚቆጠሩ አናርኪስቶች ላይ የማዳግም እርምጃ በተወሰደበት አጋጣሚ ሰልፉ እኮ ግን ሰላማዊ አልነበረ። አልታጠቁም እኮ። መፈክር እኮ ይዘዋል። አዎ። ቆይ ሲጀመር ሰልፉ ፍቃድ ያገኘ ሰልፍ ነበር? አይ እሱ መቼም መንግስትን ለመደገፍ የተጠራ ሰልፍ ነበር? አልነበረም። መንግስትን ለመቃወም የተጠራ ሰልፍ ምን ሆኖ ታዲያ ሰላማዊነቱ? ሐሳባቸውን የመግለጽ ህጋዊ መብታቸውን እኮ ነው የተጠቀሙት። ያ ምን መብት ነው የምታወራው? በመሰረቱ ሰላማዊ ሰልፍ ማድረግ በህግ የተከለከለ ህገወጥ ተግባር አይደለም እንዴ? ነው። ታዲያ ምኑ ጋር ነው መብቱ ያለው? ሰው እንዴት የሌለው መብት ይጠይቃል? ደግሞ ጸረ መንግስት መፈክሮችን አይደል ያዙት? ነበር። ስለዚህ በግልጽ በአደባባይ ጸረ አብዮተኛ አናርኪስቶችን ደግፈዋል ማለት እኮ ነው። እንዴት? በመቃወም ነው። ህዝብ መብት ከተባለ ያለው መብት አንድና ብቻኛ መንግስትን መደገፍ ብቻ ነው። ቆይ ለምረው ታስረይ ነበረው? አናርኪስት ነው ብለው ጠቁመውብኝ። አልነበርክም? ደግፋቸዋለሁ። ወንድማ አናርኪስት ነበር፣ አንተ ደግሞ ተደግፋቸዋል። ሁለታችሁ ተባብራችሁ እናታችሁን ለሞት አበቃችኋት። እናቴ የሞተችው የምትወደው ልጇን መቅበር ስላልቻለች ነው። ለምን አልቻለችም? ምክንያቱም ገንዘብ አልነበራት። እናንተ ደግሞ አስከሬን ትሸጡ ነበር። ያን ያህል ደሃ ነበረች እንዴ? አዎ። ያንተን ጀርባ ባላውቅም እኛ ደሆች ነበር። ለመሆኑ በስንት ጥይት ነው የሞተው? በአራት። በአራት እንግዲህ
አንድ ጸራቢዮተኛ አናርኪስ በተገደለ ቁጥር የመንግስት ሀብትና ንብረት ይባክን ይያልካ አይደለም እጭ መሞት ብቻውን በቂ አይደለም የጥይት ዋጋ መከፈል አለበት ሞት ራሱ አሻጥር ሊሆን ይችላል ስራ ያፈልኩ ነበር ብለሃል ምን ያህል ሞከርክ የቻልኩት ነው ያህል ተው እንጂ ወታደርነትስ ለመመልመል ማመልከቻ አቀረበ ነበር ተቃውሞ ክቡር ሻለቃ ዳኛ አቃቤ ህግ ጥያቄ ከማንሳቱ በፊት በወቅቱ ምልመላ ይካሄድ እንደነበረ በማስረጃ ማረጋገጥ አለበት ጓድ ሻለቃ ዳኛ እንዲህ ያለውን አስተያየት እንኳን አንድ መኮንንነት ደረጃ ከደረሰ አብዮታዊ መቶ አለቃ ቀርቶ ካንድ ተራ ጸራቢዮተኛ እንኳን አልጠብቅ እና ወታደርነት ልትቀጠር ሞክረ ነበር ወይ ለአብዮቱ የሚዋጋ ደሙን አፍስሶ እንጀራ የሚበላ ባለራይ ልክ እንደ ጓድ ሻለቃ ዳኛ አላመለከትኩ ለምን ሀገራችን ተጨማሪ ጠንካራ ሰራዊት ያስፈልጋታል ፓርቲያችንም ጥሪ አቅርቧል ደግሞ እኮ ወታደርነት የማይገኝ ስራ አይደል አይደለም እንዴ ከበቂ በላይ መለዩ ለባሽ አለ ብዬ ስላሰብኩ ነው በተጨማሪም የመንግስትን ጠላቶቼን ሁሉ ደምስሻለሁ የሚል አዋጅ አመኘኝ ነው ቢሆንም ተጨማሪ ወታደሮች ያስፈልጉናል ጠላት የሌለው አብዮት ያበቃለት አሁን ያሉ ጠላቶቻችንን ስንጨርስ ሌሎችን መጥራት አለብን ያልመጣ ቢሉን እንኳን ሄደን መቆስቆስ አለብን ያለበለዚያ ዜጎች ልፍስፍስ ሆነው ወደ መከፋፈል ይሄዳሉ እግዚአብሔርና በሰይጣን ታምናለ? ተቃውሞ የደንበኛ የማመን አለማመን በእኛ አብዮታዊ የአማንያን ፍትህ ላይ የሚጨምረው ምንም ነገር የለም። እንዴ ጓድሽ አለቃ ዳኛ ይሄንንም አትንቆለውን ከመጀመሩ በፊት ነው መናገር የነበረበት። ተከሳሽ እኮ በመናፍስ ጥሪ ነው የተከሰሰው ይሄን መዘንጋት የለብንም። ጓድሽ አለቃ ዳኛ መቼም በመናፍስትና በመንፈስ የሚያምን ማህበረሰብ እስካለ ድረስ ጠንቋይ ተብዮቹን ብቻ መውቀስ ተገቢ ነው ብዬ አላስብም። ጓድሽ አለቃ ዳኛ እነዚህ ዋነኛዎቹ አታላጭ በርባሪዎች እያሉ በድንቁርና በመሃይምነት የተታለለው ምስኪን ህዝብ እኩል ተጠያቂ ሁን እያለ ነው። ጓድሽ አለቃ ዳኛ ቅድም እኮ ደንበኛ እኮ ገልጾታል እኮ ደንበኞቹ የተማሩ ሰዎችና የመንግስት ባለስልጣናት ሁሉ እንዳሉበት ተናግሯል አይደለም? ቢሆንም ጓድሻ ለቃዳኛ እንደሚያቁት በሚሊዮን ከሚቆጠር አብዮታዊ መካከል አንዳንድ ኋላቀርነት የተጣባቸው በትክክል በትክክል በሕግ አምላክ በሕግ አምላክ አትህን ወደ እኔ አትጠቁም። ይሄ አጉል ስም ማጥፋት ነው። በሕግ አምላክ እኔ ኋላቀርነት ስለተጣባቸው ያነሳውን ሀሳብ መደገፌ ነው እንጂ በጭራሽ እኔ አንተ ኋላቀርነት ተጣብቷል አላልኩም። አንተ ታምናለህ አታምንም? በኃጢአትና በክፉ ሥራ መኖር አምናለሁ። በእግዚአብሔርና በሰይጣን ነው የተባልከው? እንግዲህ እነዚህ ረቂቅ ሐሳቦች ናቸው። ልክ እንዳንተ ጥንቆላ አይነት። እኔ በጥንቆላ ላይ አልተሰማራሁ። ማህበራዊ አገልግሎት መስጠት በለው፣ ልክ እንደ ትዳር ማማከር ወይም ደግሞ የስነ ልቦና አገልግሎት መስጠት ያለ። መሃይምነትና የማደናገሪያ ሐሳቦችን ማሰራጨት ወንጀል እንደሆነ አታውቅም? አዎ። ስለዚህ አውቀው አጥፊና? በጥንቆላ ሥራ ላይ አልተሰማራሁም አልኩህ እኮ። ለምንድን ነው አንተ ነገሮችን በሙሉ ወደዚህ ለመጠምዘዝ የምትታገለው? አንተ ጋር የሄዱ ሰዎች በሙሉ ግን ጠንቋይ እንደሆንክ አምነዋል። ታዲያ ምን ይገርማል? ለሰራተኛው ምንም ጥቅም መስጠት ያልቻሉ መንግስታት ራሳቸውን የሰራተኛው መንግስት እያሉ ይጠሩ የለም? ልክ እንደናንተ እኛ እንኳን የሰራተኛውን ፍላጎትና ጥቅም የሚወክሉ ፓርቲና ኃላፊዎች ነው ያሉ። በዚህ ሐሳብ አይግባ። አታስብ፣ በዚህ አታስብ።
አቀባቢ ጨረስክ እንዴ? አረ አልጨረስኩም እንዴ? የዚህ ሰው የነገር እኮ ግርም ብሎ ተሻሽ በጭራሽ ለዚያች መርባሪ ጊዜ መስጠት የለብም ማታቱን ደሞ እንዳረጭብን እሺ እናጣጥፈው ያዝልኝ ወጥራ እናጣጥፈዋለን ችግር የለም ለመሆኑ ስንት ደንበኞች ነበሩ? እርግጥ አላውቀውም። ስራ ግን ይበዛብኝ ነበር። ያገኘውን ስትቅም እሱን ታውቀዋለህ? ሂሳብ ላይ ጎበዝ አይደለሁም። ግን ጥሩ ኑሮ አኑሯል። አልተራብኩም። ለእናት ሀገር ጥሬ ገንዘብ አዋጥተሃል? ለሰፈራ፣ ለመሰረተ ትምህርት ዘመቻ እንዲሁም ለአብዮታዊ ጽህፈት ቤቶች እድሳት ሁሉ አዋጥቻለሁ። ጓድሽ አለቃ ዳኛ፣ ለአብዮታዊ ጽህፈት ቤቶች ማዋጣቱ እንዲመዘገብልን ለቅጣት ማቅለያ ይሆነናል። አይ ቅጣቱ እንኳን እንዲቀልልኝ አልፈልግም። ለአጠቃላይ እውቀት ያህል ግን ሁልጊዜም ሻይ የምጠጣው ቀበሌ ክበብ ነው። ይሄ ደግሞ የበለጠ የሚያስመሰግን ተግባር ነው። ጓድሽ አለቃ ዳኛ ጓድሽ አለቃ ዳኛ፣ እንዲህ ይሄ እኮ የሴራው አካል ነው። እዛው ቀበሌ አፍንጫ ስር ቁጭ ብሎ የማዘናጋት ተግባር። ከሱ ይልቅ የመንግስትን ገደብ አልባ ፍላጎት ማሟላት የሚለው የበለጠ ይገልጸዋል። ተናግረ ሞታል። ቆይ ለምንድን ነው አብዛኞቹ ደንበኞች ሴቶች የሆኑት? አብዛኞቹ ደንበኞች ወንዶች ናቸው። ለዛውም የመንግስት ባለስልጣናት ናቸው አልኩኩ። መቼም ሁላችንም እንደምናውቀው ጠንቋ ቤት የሚሄዱ ሴቶች ናቸው አይደለም? አዎ። ለምንድን ነው ታዲያ አንተ ደንበኞች ወንዶች የሆኑት? እንግዲህ አሁን ባለንበት ሁኔታ የተማረሩት የተኮላሹት በአብዛኛው እነሱ ስለሆኑ ይሆናል። እንዴት? ምናልባት የአባወራነት ሚናቸው ተሸርሽሮባቸው ይሆናል። አረ ተው እንጂ። አዎ፣ እንደውም ብዙ ሚስቶች ባሎቻቸውን ወንድ ከሆንክ ሂድና ከመንግስት ጋር ታገል እያሉ ብዙ ወንዶችን ለጭንቀት ዳርገዋቸዋል። ወንዶቹ ከተያዙ ደግሞ ያው ይንጠለጠልባቸዋል። ከዛ አንተ የፖለቲካ ሳይንስ ምሩቁ ጋር ይመጡና አማክራቸው ስነ ልቦናቸውን ትጠግናለህ። ምንም የሴት ደንበኞች የሉም? የተወሰኑ። ምን ፈልገው ነው የሚመጡት? ወንድ የሆነ ባል። ደህና መሳቃ በዛ። ይሄ መተተኛ ነገሩን ረጨብህ እንዴ? እሱን ልፈራ አሁን? ይሄ ያረግብ እና ሴቶቹ ምን ፈልገው ነው የሚመጡት? ይለያያል። አንዳንዶቹ ልጅ ፈልገው፣ አንዳንዶቹ በወሲብ እርካታ ማግኘትን ፈልገው። እና ረዳሃቸው? በተቻለኝ አቅም። አዎ፣ እንደምታውቀው እዚህ ሀገር ስለ ወሲብ ትምህርት የለም። ሴቶች ከወሲብ እርካታን እንዲያገኙም አይጠበቅም። እኔ ብል ወሲብ ላይ ግን ይህን ያህል መመሰጥ ዝቃጭነትና የቡርዣ ስራ አይመስልህም? ይህ ጥያቄ በራሱ ሶሻሊዝምን ባልጠራ ሁኔታ መረዳት ነው። ኧረ እባክህ ትንሽ ራቅ በልና ጠይቅ። አባቢ በወሲብ መደሰት ሰብአዊነት ነው። ሚስጥራዊ ማድረግ መደበቅ ደግሞ ጨቋኝነትና ፍሬ አልባ ነው። ይሄ አሳሳች መልእክት ነው። አሳሳች መልእክት። አብዮታችን የሁላችንንም ትኩረት ይፈልጋል። ያልደከሙ ያልባለጉ ዜጎች። ሶሻሊስታዊ ሀገራችን እኮ አሁንም ደሃ ናት።
ማምረት አለብን ስራ ብቻ ነው መደሰቻችን መሆን ያለበት ወሲብ አስፈልግም በርግጥ ያው መዋለድ አለብን የምንዋለደው ግን አብዮታችንን የሚጠብቁና አምራይ ሶሻሊስታዊ ዜጎችን ለመተካት ነው እንጂ ለወሲባዊ እርካታ አይደለም ይሄን ለሴቶቹ ነግራቸዋል ነው ለምን አልነገርካቸው ያለ ረፍት ሴት ለሚያድኑት ካድሬዎችና ቱባቱባ የመንግስት ኃላፊዎች መንገር ስለሚቀደም በሕግ አምላክ ሻለቃ ዳኛ ይሄ የስም ማጥፋት ወንጀል ነው በሕግ አምላክ ካድሬዎቻችንና የመንግስት ኃላፊዎቻችን በሴቶች ነጻነት ያምናሉ ለዚህም ነው ከተጨቆኑ ሴቶች ጋር ግዚያቸውን የሚያሳልፉት አሁን ግን አንተ ወዲስ ነው አቃቤ እንዴ ጭርሱን አንደኛውን ብብቱ ስር ገብተል ገለፍጥ ነው እንደምትፈልገው እስካሁን የሰደበን አይበቃ ሰደበን እኮ እሺ ክብርዳኝ አንተ ግን ይሄን የመንግስት የሥራ ኃላፊዎችና ካድሬዎች ራስ ወዳድነት በነጻ ያደረጉትን ተግባር እንደርካሽና የተንኮል ዓላማ ያለው አድርገህ ማቅረብ በራሱ ትልቅ ወንጀል እንዴት ነው የሚሞቀው ዛሬ ደግሞ እስቲ የደንበኞችን ስም ንገረን እረስቻቸዋለሁ ህግ ፊት ነው ያለው ተናገር እባክህ አትልፋ አሉን ምትላቸው ግራፊዎችን ሊያስተውሱኝ አልቻሉ በነገራችን ላይ ከዋነኛ ደንበኞች አንዱ ራሱ ግራፊ ነበር መቼም ሳጅን ተሾመ አይሆንም በፍጹም ሳጅን ተሾመ እኮ በሳይንሳዊ ምርመራው ዘዴ የምንኮራበት ግራፊያችን ነው እሱ አይሆንም ስም አልይዝም አልኩ እኮ ስሙን ተወው እሺ ለምንድን ነበር ግራፊ መጣው በህልሙ መንግስት ግርፋትን ህገ ወጥ ሲያደርግና ግራፊዎችን በሙሉ ደግሞ ከስራ ሲያባረር በተደጋጋሚ ያየ ይቃዥ ነበር እና እውነት ይሁን አይሁን እንዳረጋግጥለት ነበር የመጣው እና ምን አልከው ማለት ሰይጣኖቹ ምን ነገሩ በዚህ ፈጽሞ ሐሳብ እንዳይገባው እርግጠኛ እንዲሆን ነገርኩት መንግስት መቼም ቢሆን ግርፋትን ህገ ወጥ አያደርግም ያንን ያደረገ ቀን መጥፊያው እንደሆነ አረጋግጥኩለት ይሄ ከአንድ ጸራቢ ወተኛ የማይጠበቅ መልካም ምክር ነው። ግን ለምንድን ነው የሞት ቅጣቱን ለመቀበል የፈለከው? በእኛ ሀገር ሞት ረፍት ስለሆነ ከኔ ቀድሞ ያለፉ ጓደኞቼን መቀላቀል ስለምፈልግ በእርግጠኝነት ያው ሲኦል ውስጥ ነዋ። ጓድሻ ለቃ ዳኛ፣ ሲኦል ሶሻሊስታዊ ምናብ አይደለም። እንደ ሶሻሊስት ሲኦልና ገነት የሉም ብለን ነው ለሞት መሽቀዳደም ያለብን የሚለውን ገዢ ሀሳብ የሚስት ነው ይሄ። ጓድሻ ለቃ ዳኛ፣ እንዲሁ ለአባባል ተጠቀምኩበት እንጂ ይህን ጉዳይ አምኜበት እኮ አይደለም። በዚህ መንፈስ ከሆነ ይቀጥል፣ ያለዚያ ከላሽነት እንዳይሆን ስጋት አለኝ። አረ በፍጹም ሻለቃ ደኛ ጌታዬ፣ በፍጹም ቤት በኩል አይሆንም። አብዮታችን የሁሉንም ዜጎች አስተዋጽኦ በሚፈልግበት በአሁኑ ሰዓት ረፍት ማድረግ ወንጀል እንደሆነ አታውቅም? ነፃ ጉልበት እንደሚያሳጣ ህያወቅ አንተ ራስህ ለምንድን ነው የሞት ቅጣት የጠየቀው? ጓድ ሻለቃ ዳኛ፣ ደንበኛዬ በጣም ትክክለኛና ቀጥተኛ ጥያቄ ነው ያነሳው። ይሄንን ጥያቄ አቃቤው ሳብራራ እንዳልፍ ምን ነው ከትክክል ደ በመንግስት ከተወሰኑ ቅጣቶች አንዱ ሞት ነው፣ ያው በህጉ ማለት ነው። ዋናው ነጥብ ያለው አንተ መኖር ትፈልጋለህ፣ መንግስት አይቻልም ይላል። በዚህ ተቃርኖ ውስጥ ነው የሞት ቅጣት ዋጋ ያለው። በደስታ የምትቀበለው ከሆነማ መንግስትን አጭበረበርክ ማለት ነው አይደለም እንዴ? ከዚህ በላይ አናርኪስትነት አለ እንዴ? ለዚህ ነው በመንግስት እጅ ሞትን ከመቅመስ ይልቅ ራሳቸውን የሚገሉ አናርኪስቶች እጥፍ ወንጀል ሰርተዋል የሚባለው አይደለም?
እውነት ግን ሞትን አትፈራም? አልፈራም። እንደው ድንገተኛ ሆነ በመታት በመናምን የመጣ ነው ሳታስበውም ቢሆን ነገርኩኩ። እንዳንዳንዶች ለመኖር ሲሉ ብቻ ከመነትና እውነታቸው ውጪ ከመጣው ጋር ሁሉ እንደሚጣበቁ ቦቅቧቃዎች ዘላለም የመኖር ሐሳብ ኖሮኝ ያውቅ። ደውም ከሀገሪቱ አማካይ የድሜ ጣራ አንጻር ከተወሰኑ አመታት በፊት መሞት ነበርብኝ። ስለዚህ ለኔ አታስብ። ጓድሻ ለቀዳኛ እዚህ ቹኩ ወንጀለኛ ላይ የጠየቅኩት የሞት ቅጣት እንዲነሳልኝ ጠይቃለሁ። በመትኩ ለሶስት አመታት ያህል በጦራይሎች ሆስፒታል የአይምሮ ህክምና እንዲያገኝ ከዚያ በኋላ ደግሞ ቀሪ እድሜውን በጉልበት ስራ እንዲቀጣ ጠይቃለሁ። ጸጥታ። እንደውም ተገቢ ቅጣት ነው። ሆስፒታል ውስጥ በፊት እንደነበረው በኤሌክትሪክ መጥበስ አሁንም ይሰጣል። እንዶም ባዳሪያን ላይ ተሞክሮ ከፍተኛ ውጤት ያስገኘ አዳዲስ ሩሲያ ሰራሽ መሳሪያዎችና ስልቶችን አስገብቷል። አጣርቻለሁ። ያምሮ ህክምናውን ምን አመጣው? እኔ እብድ አይደለሁ። እብድ መሆነንም አታውቅም። አየህ? ተቃርኖ እዚህ ላይ ይሰራል። አንተ እብድ አይደለሁም ብለሃል። መንግስት ደግሞ ነህ ብሏል። ቅጣት ማለት ይሄ ነው። ክቡር ሻለቃ ዳኛ፣ በዚህ ተከሳሽ ላይ የሚሰጡት ፍርድ በሀገር ውስጥም በውጭም ላሉ ቀውስ ምሁራን ከፍተኛ ትምህርት የሚሰጥ ነው። አመሰግናለሁ። ዛሬ ለዚህ ተከሳሽ ማቀርበው ጥያቄ የለኝም። ክርክራችሁም ያወራችሁትም ውግታችሁም አልገባኝም። ክላሽ ክላሽ ስትሉ ነበረ። እኔ እንግዲህ ሰውየው በጥንቆላ ነው የተከሰሰው፣ በመሳሪያ ጉዳይ አይደለም። እና ምንም አልገባኝም። የዛሬው ስላልገባኝ ቀጥታ ወደ ውሳኔ ነው የሚሄደው። ተከሳሹን በቀረበበት ክስ ጥፋተኛ ሆኖ አግኝቼዋለሁ።